የአቪዬሽን ደህንነት ስጋት በየጊዜው መልኩን እየለዋወጠ የሚሄድ በመሆኑ ይህንን የሚመጥን ስራ መስራት ከአቪዬሽን ተቋማት ይጠበቃል። ኢትዮጵያ ለአቪዬሽን ደህንነት መጠበቅ ከአየር ማረፊያዎች፣ ከአየር መንገዶች ጸጥታና ደህንነት አካላት ጋር እንዲሁም ከተለያዩ ዓለም አቀፍ የደህንነት አረጋጋጭ አካላት ጋር በጋራ ስትሰራ ቆይታለች። የአገሪቱን የአቪዬሽን ደህንነት ለማረጋገጥ የሚያግዝ ዓለም አቀፋዊ የሲቪል አቪዬሽን ደህንነት ኦዲት መካሄድ ጀምሯል። ለኦዲት ግምገማው የአሜሪካ የትራንስፖርት ደህንነት አስተዳደር ልዑክ ወደ አዲስ አበባ መምጣቱም ተገልጿል። የብሔራዊ መረጃና ደህንነት አገልግሎት ምክትል ዋና ዳይሬክተርና የሲቪል አቪዬሽን ሴኩሪቲ ኮሚቴ ሰብሳቢ ሲሳይ ቶላ እንዳሉት በአየር መንገዱ የተጀመረው የአቪዬሽን ደህንነት ኦዲት ከ12 ዓመታት በኋላ የሚደረግ መሆኑን የገለጹ ሲሆን ኢትዮጵያ የአቪዬሽን ደህንነትን ከብሔራዊ ደህንነት ጋር አጣምራ እንደምታየው በማንሳት የኢትዮጵያ አየር መንገድን ጨምሮ የሌሎች አየር ማረፊያዎች በረራና የሁሉንም የሀገሪቱን አየር ማረፊያዎችን ደህንነት ለማስጠበቅ እየተሰራ መሆኑን ጠቁመዋል። ቱዴይ ዊዝ አ ፕሮፋውንድ sense of duty and responsibility were gathered here to address a matter of utmost importance to our nation's security. የዓለም አቀፉ ሲቪል አቪዬሽን ድርጅት ICAO ኦዲት አድራጊ ልዑክ በኢትዮጵያ በተለይም በቦሌ ዓለም አቀፍ አየር ማረፊያ የአቪዬሽን ሴኩሪቲ ኦዲት የማከናወን ስራውን በይፋ ጀምሯል። ከ12 ዓመት በኋላ ለመጀመሪያ ጊዜ በሚደረገው በዚሁ የኦዲት ስራ የልዑክ ቡድኑ በቆይተው የመንገደኞች፣ የሻንጣ፣ የካርጎ ጭነቶች፣ የዙሪያ ጥበቃና ፍተሻ እንዲሁም የአውሮፕላን ደህንነትን ለማረጋገጥ የሚወሰደው የሴኩሪቲ እርምጃ ከዓለም አቀፉ አሰራር አንጻር አጠቃላይ በጥልቀት የሰነድ ግምገማና የአካል ምልከታ በማድረግ ስኬታማ የኦዲት ስራን ያከናውናል። ለዚሁ የኦዲት ስራ ሁሉም የብሔራዊ ሲቪል አቪዬሽን ሴኩሪቲ ኮሚቴ አባል ተቋማትና በብሔራዊ መረጃና ደህንነት አገልግሎት አስፈላጊውን ድጋፍና ትብብር ይደረጋል። በኢትዮጵያ የሲቪል አቪዬሽን ዘርፉን ደህንነት ለመጠበቅ ከ2000 በላይ ሰለጠነ የሰው ኃይል መሰማራቱ የተገለጸ ሲሆን ከዚህ ባለፈ አውሮፕላን ማረፊያዎች የዓለም አቀፉን የሲቪል አቪዬሽን ድርጅት መስፈርት ያሟላ የደህንነት መሰረተ ልማት እንዲኖራቸው ተደርጎ እየተሰራ መሆኑ ተጠቁሟል። ኢትዮጵያን ኤርላይንስ ኢዝ ፕላኒንግ ቱ ኮንስትራክት a new and modern airport. በፍጣን እድገት ጉዞ ላይ ያለውና በአማካይ በአመት ከ10 ሚሊዮን በላይ ደንበኞችን እንዲሁም ከ700 ሺህ ቶን በላይ የካርጎ ጭነት የሚያጓጉዘው የኢትዮጵያ አየር መንገድ ደህንነት ማረጋገጥ የአገልግሎት መስሪያ ቤታችን ቀዳሚ ተግባር ነው። ይህንን ለማረጋገጥም ይህን ስራ በልዩ ሁኔታ የሚከታተል የብሔራዊ ሲቪል አቪዬሽን ሴኩሪቲ ኮሚቴ በማቋቋም ስራውን በጠንካራ አመራር ክትትል በማድረግ ላይ ነው። ይህ በሀገር ደረጃ የብሔራዊ ሲቪል አቪዬሽን ሴኩሪቲ ኮሚቴ መቋቋም የዓለም አቀፉ ሲቪል አቪዬሽን ድርጅት የሚያስገድደውን መስፈርት ከማሟላት ባለፈ የአቪዬሽን ደህንነት በአስተማማኝ መልኩ ለማረጋገጥ የሚመለከታቸው አካላትን በቅንጅት እንዲሰሩ መልካም ሁኔታዎችን ፈጥሯል። ምክትል ዋና ዳይሬክተሩ ኢትዮጵያ ባለፉት ተከታታይ ዓመታት አውሮፕላን ማረፊያዎቿን የዓለም አቀፉን የሲቪል አቪዬሽን ድርጅት መስፈርት ያሟላ የደህንነት መሰረተ ልማት እንዲኖራቸው ተደርገው እየተሰሩ መሆናቸውን ገልጸዋል። The Federal Democratic Republic of Ethiopian government invests in infrastructure. መንግስት ለዚሁ ዘርፍ በሰጠው ትኩረት አስተማማኝ ደህንነቱ የተጠበቀ የአቪዬሽን ሴኩሪቲ ስርዓትን ለመዘርጋት የአቪዬሽን ደህንነት ስራን በህግ የመደገፍና በአሰራር ስርዓት ለማጠናከር ዘመኑን የመጠነ ቴክኖሎጂ እንዲታጠቅ የማድረግ ስራ ተሰርቷል። በአደረጃጀት የአቪዬሽን ሴኩሪቲ ስራን እንዲመራ ህጋዊ ፈቃድ በተሰጠው በብሔራዊ መረጃና ደህንነት አገልግሎት ስር ራሱን የቻለ ዋና መምሪያ ሆኖ እንዲደራጅ ተደርጓል። ባለፉት 5 ዓመታት ውስጥ በተከናወኑ የሪፎርም ስራዎች የአቪዬሽን ሴኩሪቲ ዘርፍ ስራ በአሰራር ስርዓት እንዲዘምን በሰለጠነ የሰው ኃይል እንዲጠናከር እንዲሁም ዘመኑን የዋጀ ቴክኖሎጂ እንዲታጠቅ ተደርጓል። በአቪዬሽን ሴኩሪቲ ዘርፍ በተከናወኑ የሪፎርም ስራዎች የዘርፉን አደረጃጀታዊ መዋቅርና የአሰራር ስርዓት ላይ ስር ነቀል ለውጥ በመደረጉ ተጨባጭ ውጤቶችን ማስመዝገብ ተችሏል። አየር መንገዱ ባከናወናቸው ዘርፈ ብዙ ስራዎች ባለፉት ተከታታይ ዓመታት የእንግሊዝ፣ የፈረንሳይ፣ የካናዳና እስራኤልን ጨምሮ ሌሎች 10 ዓለም አቀፍ የአቪዬሽን ሴኩሪቲ ኦዲቶችን ያለምንም ግኝት ማጠናቀቅ ተችሏል። በአየር መንገዱ የተጀመረው ኦዲት አቪዬሽኑ አሁን ያለበትን ደረጃ በመገምገም ጠንካራ ጎኖች ችግሮቹን ለማጠናከርና ድክመቶቹን ለማሻሻል እንደሚያስችል ተጠቁሟል። ዓለም አቀፍ ኦዲቱ በብሔራዊ መረጃና ደህንነት አገልግሎት አስተባባሪነት በዓለም አቀፉ ሲቪል አቪዬሽን ድርጅት ትብብር ለመጀመሪያ ጊዜ ከግንቦት 26 እስከ ሰኔ 6 ቀን 2016 ዓ.ም እንደሚካሄድ ተገልጿል።